ክቡር አገኘው ተሻገር፣ ክቡር ተመስገን ጥሩነህ፣ ክቡር አደን ፋራህ፣ የአማራ ሕዝብ እውነተኛ ዋስ፣ ታታሪ፣ ትጉ፣ ታማኝ የሆንከው የክልላችን ፕሬዝዳንት አቶ አረጋ እንዲሁም የኢትዮጵያ መንገዶች ባለስልጣን ዋና ኃላፊ ኢንጂነር መሐመድ፣ የሃይማኖት አባቶች፣ በዚህ ስፍራ የተገኛችሁ እንግዶች በሙሉ ኢትዮጵያ የሚገባትን፣ አማራ የሚገባውን፣ ባህር ዳር የሚገባውን ታላቁን ስራ በጋራ ዛሬ ለማስመረቅ ስለበቃን እንኳን ደስ ያላችሁ፣ እንኳን ደስ ያለን። ንግግሬን ከመጀመሪያ በፊት ፈረንጆቹ ዛሬ የእናቶች ቀን ብለው ስለሚያከብሩ ለመላ የኢትዮጵያ እናቶች አንጀታችሁን በመቀነት አስራችሁ ልጆቻችሁን ለምታበሉ፣ እየተገፋችሁ ለምታጎርሱ፣ ሀገር ለጠበቃችሁ፣ ሀገር ለሆናችሁ ለመላው የኢትዮጵያ እናቶች በተለይ ለእናቴ ምትክ ለልጆቼ እናት ደርባባዋ ባለቤቴ ለዛሬ የእናቶች ቀን እንኳን አደረሰሽ፣ እንኳን አደረሳችሁ ማለት እፈልጋለሁ። በማስቀጠል ዛሬ አዲስ አበባ ላይ ላስጀመርነው የኮሪደር ልማት ጽዱ ኢትዮጵያ፣ ጽዱ ከተማ ልንገነባ ይገባል በሚል ሐሳብ በአንድ ጀንበር 50 ሚሊዮን ብር እንሰብስብ ብለን ዛሬ ከንጋት ጀምሮ እንቅስቃሴ ተጀምሯል። ኢትዮጵያ 120 ሚሊዮን የሚጠጋ ሕዝብ አላት። ከነዚህ መካከል 50 ሺው አንዳንድ ሺህ ብር ቢያዋጣ ዛሬ 50 ሚሊዮን ብር እናዋጣለን። ምናልባት ጀግኖች ከበዙልንና 1 ሚሊዮን ሰው አንዳንድ ሺህ ቢያዋጣ ዛሬ እስከ ማታ 100 ሚሊዮን ብር እናዋጣለን። ይህ ስራ ለሁላችን በእጅጉ አስፈላጊ ነው። ገንዘባችን ሳናወጣ ላባችንን ሳናፈስ ሳንደክም ያማረን ነገር ማየት እንደማይቻል የባህር ዳር ድልድይ ምስክር ነውና መላው የኢትዮጵያ ሕዝብ ዛሬ በምናደርገው ጽዱ ኢትዮጵያን ለማስጀመር ለሚሰባሰበው ገንዘብ በዚህ ስፍራ ያላችሁም በመላው ሀገሪቱ ያላችሁ ሀገር ወዳድ ዜጎች አንዳንድ ሺህ ብር ከዚያም በላይ የምትችሉ በተከፈተው የባንክ አካውንት በማስገባት ንቅናቄውን እንድናሳልጥ በአዲስ አበባ የጀመርነውን ነገ በባህር ዳር እንድንደግመው አደራ ልላችሁ ፈልጋለሁ። ዛሬ የምናስመርቀው ድልድይ ወገንን ከወገን፣ ቤተሰብን ከቤተሰብ፣ ህዝብን ከህዝብ የሚያገናኝ ንግድ የሚያሳልጥ በሰዎች አእምሮ የታሰበ ገንዘብ፣ ጉልበት፣ እውቀት የፈሰሰበት በብረት፣ በሲሚንቶ፣ በአዳዲስ ቴክኖሎጂዎች የተሰራ ነው። ይህ ድልድይ በእጅጉ አስፈላጊ ነው። ይሁን እንጂ እኛ ሁለት ድልድይ መገንባት እንፈልጋለን። ድልድይ እንገነባለን፣ መዝጊያ መከልከያ የሆነውን ግድግዳ እናፈርሳለን፣ የህዝቦችን አንድነት እናረጋግጣለን የምንለው በድንጋይና በሲሚንቶ በሚሰራ ድልድይ ብቻ ሳይሆን በትርክት በሚገነባ ድልድይም ጭምር ነው። በአማራና በኦሮሞ፣ በአማራና በትግራይ፣ በወላይታና በኦሮሞ፣ በጉራጌና በአማራ፣ በሌሎችም ህዝቦች መካከል በነበሩ አልባሌ ትርክቶች ምክንያት እየተፈጠረ ያለውን እየላላ ያለውን ትስስር ጉድኝት ሊያጠናክር የሚችል የትርክት ድልድይም ጭምር መገንባት እንፈልጋለን። ዛሬ ባህር ዳር ላይ የምናስመርቀው ይህ ውብና ትልቅ ድልድይ እኛነታችንን፣ ፍላጎታችንን፣ መሻታችንን ያሳያል። በተደጋጋሚ ለኢትዮጵያ ብልጽግናን እንመኛለን ስንል በንግግር ያልተገነዘቡን ሰዎች
بزيه دلدي بلسقنا مالت من مالت اندهون اندي قنزبو افلقالو بلسقنا مالت لزاري سايهون لتولد يميسرا متو عمت هلم متو عمت عصبو يميسرا بلسقنا مالت بيتو بيالك تلك ارقو ميسرا بلسقنا مالت اهون بال يعلم تكنولوجي لك سدت ارقو ميسرا بلسقنا مالت لهزبو يكباون قال በተግባር ያስጀምረውን በማስጨረስ የሚያረጋግጥ ማለት ነው። በአማራ ክልል ባለፉት 15 20 አመታት በርካታ ፕሮጀክቶች ተጀምረዋል። በጎንደር ጀምረን ልንጨርስ ያልቻልነውን 10 ምናምን አመት የፈጀውን መገጭን ጨምሮ ብዙ ስራ መጀመር ይችላል። መጨረስ ያልቻልንበት ምክንያት سنሰራው ከልባችን ተሰተን ተከታትለን ይሁነኝ ብለን የኔ ነው ብለን ስለማንሰራ ነው። ዛሬ ያን እሳቤ የሚሰብር በከፍተኛ ጥራት ፍጥነት እንዲሁም ለትውልድ በሚሸጋገር ልክ የተሰራው ድልድይ የኛን መሻት ልክ የሚያሳይ ስለሆነ የብልጽግና አመራሮች በዚህ ስፍራ የምትገኙ እንኳን ደስ ያላችሁ። የናንተ ብልጽግና የሚናገረውን ሰርቶ የሚያሳይ ስለሆነ ልላችሁ ፈልጋለሁ። ለአማራ ህዝብ ለባህር ዳር ህዝብ ማስተላለፍ የምፈልገው መልእክት የትልቅ ህዝብ በትልቀቱ ልክ ራሱን አልምቶ ራሱን አሻሽሎ ከችግር ከደህነት ከልመና ከእርዛት የወጣ እንዲሆን ትብብር ያስፈልጋል። እኛ ለዚህ ትልቅ ህዝብ ያለን መሻትና ፍላጎት አንድነቱን ጠብቆ ሰላሙን ጠብቆ ለማቱን ማረጋጋት እንድችል ራቅ ባለው ለልጆቻችን በሚጠቅመው ሳቤ ላይ ትኩረት ማድረግ እንድችል ነው። እዚሁ በተከበረው የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ያቀርብላቸው ፈልጋለሁ። ዛሬ አማራ መሪያ ግንቷል አረጋ ከበደን የመሰለ ታማኝ ትጉ መሪያ ግንቷል። አማራ ነኝ የሚል ለአማራ ቆረቆራለው የሚል ያማራ ጥቅም ሊነካ ይገባውም የሚል አማራ በልኩ መጠቀም አለበት የሚል ስለአማራ መብት ስለአማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ካረጋ አማራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል ይብቃን ጥፋት ይብቃን አላስፈላጊና የማያሻግር ጉዞ ድልድይ የሌለው ጉዞ ኢትዮጵያን አንድ ማያደርግ ጉዞ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ። ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁን ሰራለን። በማይገባ ነገር መገዳደል ይብቃን ልላችሁ ፈልጋለሁ። ለአማራ ህዝብ ለአማራ ክልል አስተዳደር አደራ ማለት የምፈልገው ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ አባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን አማራ ኦሮሞን ኦሮሞ ጉራጌውን አክብሮና ወዶ በእኩል አይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ ልቦናቸውን እንዲያዳምጡ ጂን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው ያማራ ህዝብ የባህር ዳር ህዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ ፈልጋለሁ። ከንቲባችን እጅግ ውብ የሆነች ከተማ ነገር ግን ከንቲባ ያጣች ከተማ
ለመምራት እድል አግኝተሃል። ባህር ዳር ከፈጣሪያችን ውብ ተደርጋ ብትሰራም ውበቷን ተገንዝቦ ሁሉ ሰው ማየት እንዲችል አድርጎ የሚሰራት ከንቲባ እንብዛም አልታደለች። ለከንቲባችን ያለኝ መልእክት እድሉ እንዳያመልጥ እንዳትተኛ። በአዲስ አበባ እንዳየው ኮሪደር ባህር ዳርን የማይመጥኑ ከባቢዎችን በማጽዳት ህዝብህን ወጣቱን ሴቱን ይዘህ ባጠረ ጊዜ ውስጥ ባህር ዳር በሁሉም ሰው አይን ውብ ድንቅ ሊያይዋት ሊኖሩባት የሚመኙት ከተማ እንድትሆን አበክረህ በጀመርከው መንገድ እንድትሰራ አደራ ልልህ ፈልጋለሁ። ክቡር ከንቲባ፣ ከንቲባነት ያልፋል፣ ባህር ዳር ግን ትቀጥላለች። በምትቀጥሏ ከተማ ውስጥ የማያልፍ አሻራህን እንድታኖር አንተንም በወንድማዊ መንፈስ ምክሬን እለግሳለሁ። ይህ ስራ ተጀምሮ እንዲያልቅ በርካታ ሰዎች ብዙ ጊዜያቸውን ጉልበታቸውን አጥፍተው ሰርተዋል፣ ደክመዋል። ይህ ነገር እንዲሆን አመራር ለሰጡ አካላት በሙሉ ምክትል ጠቅላይ ሚኒስትሩን ጨምሮ ከፍተኛ ምስጋና እያቀረብኩ በተለይ ግን ኢንጂነር ሀብታሙ ተገኝ፣ ኢንጂነር መሐመድ አብዱራህማን ቢያንስ በሳምንት ሁለት ቀን በፎቶ በቪዲዮ ድልድዩ የደረሰበትን ሁኔታ ሪፖርት እያቀረቡ የስራውን ሂደት በሞያ ብቃት ስለመሩና ኢትዮጵያን የሚመጥን ለኢትዮጵያ የሚበጅና የሚያስፈልጋትን ድልድይ በዚች ውብ ከተማ ማስቀመጥ ስለቻሉ ሁለቱን አመራሮች በተለየ መንገድ ማመስገን እፈልጋለሁ። እንዲሁም ለባህር ዳር ከተማ ነዋሪዎች፣ ለመላው የአማራ ሕዝብ ዛሬ በኢትዮጵያ በአይነቱ ልዩ የሆነውን ድልድይ አስመርቀናል። ላለፉት ሁለት ቀናት በምስራቅ አፍሪካ ካልተጋነነ በመላው አፍሪካ ተወዳዳሪ የማይገኝለትን ድንቅ የጎርጎራ ፕሮጀክት ሁለት ቀን አሳልፈንበት ነበር። በቆይታችን እኔና ጓደኞቼ የተገነዘብነው እስካሁን በዞርንባቸው ዓለማት በሙሉ የጎርጎራን ያክል ጠንካራ፣ ውብ፣ እጅግ አስደማሚ ስራ እስካሁን ባለው ዘመን አላየንም። በጣም አስደናቂ ስራ ነው። ይህንን ድንቅ ስራ የባህር ዳር ከተማ የጎንደር ከተማ ነዋሪዎች ሄዳችሁ እንድትጎበኙ እንድትጠብቁ አደራ እያልኩ ጀመርን እንጂ አልጨረስንም። ብዙ ህልም፣ ብዙ ሐሳብ፣ ብዙ የምንጀምረው ብዙ የምንጨርሰው ስራ ስላለ በሁሉ ጅማሯችን ከጎናችን እንድትሆኑ ከእናንተ በላይ ደግሞ የሁል ጊዜ ታማኝ የማይከዳው ዳደጉን የሚረዳው ፈጣሪያችን ከጎናችን እንዲሆን ልመናዬን እያቀረብኩ እንኳን ደስ ያላችሁ፣ ደጋግሞ ደስ ይበላችሁ፣ ደጋግሞ ይሳካላችሁ፣ ሰላማችሁ ይብዛ፣ ወደ ነበረው ፍቅራችሁ ተመለሱ፣ ወደ ነበረው ማንነታችሁ ተመለሱ። ይህ እንዲሆን ፈጣሪያችሁ በሁሉ ነገር ይርዳችሁ ይርዳን። ኢትዮጵያን ደጋግመን እንደተናገርነው አበልጽገን አሻሽለን ለልጆቻችን የምናሸጋግር ያድርገን። አመሰግናለሁ።